ሰላም ውድ የአብቴክ ዩቲዩብ ቻናል ቤተሰቦች በሙሉ እንደምናችሁ እንደምቆያችሁ እያልኩ አብቴክ አብዱረዛቅ ነኝ። በዛሬ ቪዲዮ ደግሞ ስመጣ በፓርት 2 መለሳለሁ ያልኩት ቪዲዮ ነው። አሁን ዛሬ ሜታ ማስካችንን እንዴት ከኮርማይኒግ ሳቶሺ ጋር እናገናኛለን የሚለው ነው በዛሬው ቪዲዮ የማሳያችሁ። ሜታ ማስኩን ካገናኘን ሃሽ ሬታችን ይጨምራል ማለት ነው። ሃሽ የማድረጋችን ፍጥነት ይጨምራል ማለት ነው። እና ወደ ስራው ወደ ቪዲዮ እንገባለን። እና እንደምታዩት እንደዚህ አይነት ይመጣላችኋል። እዚች ጋር ጫፍ ጋር ያለችው ሶስት በተን በመንካት ሴቲንግ ላይ እንገባለን። ሴቲንግ ጋር ከገባን በኋላ ኔትወርክ የምትለዋን እንነካለን። ኔትወርክ ጋር እንደምታዩት አሁን ነገር አላስገባንም። አሁን እዚህ ጋር አድ ኔትወርክ የምትለዋን በተን እንነካለን። እንደምታዩት እዚህ ጋር አሁን ደግሞ ካስተም ኔትወርክ የምትለዋን እንነካና እዚች ላይ ኔትወርክ ኔም ሪሲቨር ቼን አይዲ ሲምቦል ብሎክ ኤክስፕሎረር የሚለውን እንሞላለን ማለት ነው። እንደምታዩት አሁን በትክክል ሞልቻለሁ። እንደምታዩት ኔትወርክ የሚለው ላይ Satoshi.Chain.Testnet እዚህ አርፒሲ የሚለው ላይ ደግሞ ይሄን ሊንክ ጽፋላችሁ። ቼን አይዲ ላይ ደግሞ 1115 ሲምቦል ደግሞ tBTCs የምትለዋን ብሎክ ኤክስፕሎረር የሚለው ላይ ደግሞ ስካንቲስት ኔትወርክ የሚለውን ሊንክ ትጽፋላችሁ። ከዛ አድ ኔትወርክ የምትለዋን በተን እንነካለን። እንደምታዩት አሁን በትክክል ተሰርቷል ማለት ነው። ጎቱ ኢት የምትለውን እንነካና አሁን እቺ 0 tBTCs የምትለዋን እንነካና ሪሲቭ የምትለዋን እንነካና ኮፒ እናረጋታለን ማለት ነው። እንወጣና ወደ ሳቶሺ አፕሊኬሽን እንገባለን። አሁን እንደዚህ ይመጣላችኋል። እዚህ ጋር እንደምታዩት ሪሲቭ 10k ሃሽ ሬት ባይ ፓርቲሲፔት ኢን ዘ ቴስትኔት ትራንስፈር ትራንስሌሽን የሚለውን ነው አሁን የምንቀበለው ማለት ነው። እና እዚህ ላይ ቅድም ኮፒ ያደረግነውን ፓስት እናደርጋለን ማለት ነው። እንደምታዩት እዚህ ጋር ቅድም ኮፒ ያደረግነውን ፓስት እናደርግና ኮንፊርም የምትለዋን በተን እንነካለን። ዋሌት አድሬስ አዲን ሰክሰስፉል ብሏል። አሁን በትክክል ተሞልቷል ማለት ነው። አሁን እንደምታዩት እዚህ ጋር ይሄንን ለመቀበል ነው 10k ሃሽ ሬት ለመቀበል ነው ያንኑ አድ ዋሌት ያስገባነው። እንደምታዩት እዚህ ጋር አሁን 100 ማይ ሃሽ 100 ነው የኔ እና ይሄ እንዲጨምርልኝ ነው አሁን እዚህ ጋር የገባሁት ማለት ነው። አሁን ወደ ሜታ ማስክ እገባለሁ። አሁን ወደ ሜታ ማስክ ዋሌታችን ይወሰናል። አሁን እዚች ጋር እንደምታዩት 3 ነጥቦችን እንነካና ብራውዘሩ ላይ እንገባለን ማለት ነው። የሜታ ማስክ ብራውዘር ነው። ብራውዘር ሆም ፔጅ ኔትወርክ ኢረር እያለ ነው። እንደምታዩት አሁን አምጥቶልኛል። እዚች ጋር ሰርች ኦር ታይፕ ዩሪያል የምትለው ላይ ገብተን እኔ ምጽፈውን ትጽፋላችሁ። አሁን በሚገባ ጽፍ ያለው እንደምታዩት እዚህ ጋር ስካን ቴስት BTCs ኔትወርክ /ፎሴት ብዬ ጽፍ ያለው። ከዛ ሰርች እናረጋዋለን ጎ እንለዋለን ማለት ነው። እንደምታዩት አሁን እንደዚህ አይነት በተን ይመጣልናል። አሁን ወደ ዋሌታችን እንገባለን ማለት ነው።
ዋሌታችን ላይ እንገባና እዚች ጋር ሪሲቭድ እንትለዋል እናታና ኮፒ እናረጋታለን። እንወጣና አሁን ብራውዘራችን ላይ እንገባለን። ብራውዘራችን ላይ ከገባን በኋላ ቅድም ኮፒ ያረግናትን እዚች ጋር ፓስት እናረጋታለን። ከዛ እዚች ጋር አይ አም ኖት ሮቦት እንትለዋል እንነካለን። እንደምታዩት አሁን ያስመርጣችኋል። ሞተር ሳይክል ነው የሚለው እንደዚህ እየመረጥን ካፕቻውን እንሞላለን ማለት ነው። ኮኔክሽን ኢረር እያለ ስለሆነ ያለው ትንሽ አዛረግ ነው። ካርስ ነው አሁን የሚለው አሁን ቬሪፋይ አርገናል። ሮቦቱ ጌት ኮር የምትለውን በተን እንነካለን። እንደምታዩት አሁን እንዲህ ብሎናል። ዳይናሚክስ አለው ሌፍት እያለ ነው። ከነገ በኋላ እያለ ነው። አሁን እናያለን እንደገና ማለት ነው። ቬሪፋይ እንትለዋል እንነካለን። ጌት ኮር እንትለዋል እንነካለን። አሁንም እንዲህ እያለ ኔክስት አሎናንስ እያለ ነው። አሁን ከትንሽ ቆይታ በኋላ ነው የሚሰራልህ እያለኝ ነው። ከትንሽ ቆይታ በኋላ እንደዚህ አድርጋችሁ እናንተ ትሞክሩታላችሁ እና እኔ አቆመዋለሁ ማለት ነው። አድ ኤስዩኤስዲቲ ሜታማስክ የምትለዋለሁ እንነካለን። እንደምታዩት አድ ቶከን ኤስዩኤስዲቲ ለማምጣት አድ ቶከን የምትለዋን በተን እንነካለን። እንደምታዩት እኔ ኢምፖርት ፕሮሰስ ሰክሰስፉሊ ኢምፖርት ኤስዩኤስዲቲ እያለ ነው እና እንወጣና ወደ ዋሌታችን እንሄዳለን። እዚህ ጋር አሁን 00 ነው። አሁን ከትንሽ ቆይታ በኋላ መጥቼ እናሳያችሁ ይሆናል ማለት ነው። 00 ነው። ይሄንን እንሞላዋለን። እንዴትም ሃሽ ሬታችን እንደምንቀበል አሳያችኋለሁ። ትንሽ እንጠብቅና ማለት ነው። ሰላም እንግዲህ በቀጣይ ቀን መተን ሞክረዋለን ያለውን ነው አሁን ማሳያችሁ። አሁን እዚህ ጋር ሰርች ባሩ ጋር እንሄድና እኛ ፎሴት ያልናት ኤስ ነው ያረግናት እናንተ አሁን ሲ በማድረግ እናስተካክላታለን ማለት ነው። እንደምታዩት መጨረሻ ላይ ፎሴት የምትሏን እቺን በተን ሲ አርገን እንቀይራትና ሰርች እናረጋታለን። ከዛም አይ አም ኖት ሮቦት የምትሏን በተን እንነካለን። እንደነገርኳችሁ ለቻናል አዲስ ከሆናችሁ ሰብስክራይብ፣ ቪዲዮ ከተመቻችሁ ላይክ፣ ለሌሎች ተጠቃሚዎች ካስባችሁ ሼር እንድታደርጉ። አሁን እዚህ ጋር ትራክተር ነው የሚለው ትራክተሮችን እመርጣለሁ። ቬሪፋይ ለዋለሁ። አሁን ጌት ኮር የምትለውን በተን እንነካለን ማለት ነው። ጌት ኮር አልኩት። እንደምታዩት ፈንድ ሰክሰስ ብሏል። እዚህ ጋር እንደምታዩት ፈንድ ሰክሰስ ብሎኛል። እዚህ ደግሞ እንደገና አይ አም ኖት ሮቦት የምትለውን በተን እንነካለን። እናንተም እንደዚህ ካለ ሰርቶላችኋል ማለት ነው። ከላይ ግን እንደ በፊቱ ካለ እንደዛ ያመጣ ካለ አልሰራም። በቀጣይ ቀን ሞክሩት ያልኳችሁ ለዚህ ነው። አሁን በቀጣይ ቀን መተን በሌላ ስልክ እየሞከርኩት ነው እና አሁን ካር እያለኝ ነው። ካሮቹን እንመርጣለን። ቬሪፋይ እንባለን። እንደምታዩት ጌት ኤስዩኤስዲቲ የምትለውን በተን እንነካለን። በሚገባ ፈንድ ሰክሰስፉል ትራንሳክሽን ብሏል እና በትክክል ተካሂዷል እያለ ነው። አሁን ወደ ዋሌት የምትለውን በተን እንነካለን። ዋሌታችንን እንነካለን። እንደምታዩት 9.9 ምናምን tBTCs ሰጥቶኛል። እዚህ ጋር እንደምታዩት 100
1536 ደግሞ SUSDT ሰጥቶኛል። እንደምታዩት ይሄ እኔ ከዚህ በፊት ያጠራቀምኩት ነው እንጂ እናንተ የሚሰጣችሁ አሁን እዚህ ጋር tBTCsን አንድ ነው የሚሰጣችሁ እና እኔ ከዚህ በፊት ይሄ የሰራው ስለሆነ ነው። እንደ tBTCsን እንነካዋለን። አሁን ከእንትናችን ጋር ለማገናኘት ነው ከዚህ ከሳቶሺው ጋር ማለት ነው። እንደምታዩት እዚህ ጋር አሁን ሲንድ የምትለዋን በተን እንነካለን። እንደምታዩት ከዚህ በፊት የላኩትን ነው አሁን እዚህ ጋር ያመጣልኝ። ሲንድ የምትለዋን በተን እንነካለን። እንደምታዩት እዚህ ጋር እንመጣለን። እንደዚህ ጫን እናደርግና ይችን በተን ጫን እናደርግና ፓስት እንለዋለን ማለት ነው። ፓስት እናደርጋለን። እንደምታዩት አሁን በትክክል ተሞልቷል። ኔክስት የምትለዋን በተን እንነካለን። እንደምታዩት አሁን ኔክስት እንለው እንደዚህ አይነት ይመጣልናል። እዚህ ጋር 0 ነጥብ አሁን ለምሳሌ 0.01 ብሰጠው ኔክስት የምትለዋን በተን እንነካለን። አሁን እንደምታዩት ኔክስት ካልን በኋላ እንደዚህ አሁን እዚህ ጋር ኢስቲሜት ጋዝ ቶታል የሚለው ምን ያህል እንደሚቆርጥ እያሳየና አሁን ሰርች ያደረገ ነው። እስቲ ምን ያህል እንደሚቆርጥ ደግሞ 0.004 አካባቢ ይቆርጠናል። እንደምታዩት አማውንት 0.001 tBTCs ነው አሁን የምንልከው። ኤስቲሜትድ ጋዝ ፕሪ ደግሞ 0.0004 ይቆርጣል ማለት ነው። ቶታል እስካሁን እኔ የተቆረጠብኝ 0.0014 tBTCs ነው የተቆረጠብኝ። አሁን ሲንድ የምትለዋን በተን እንነካታለን ማለት ነው። እንደምታዩት አሁን እስኪ ትራንዛክሽን ሰክሰስ እስከሚጠባለን እዚህ ጋር ሰብሚትድ እያለ ነው። ሰክሰስ ካለ ተልኮለታል ማለት ነው። ይሄን ቪዲዮ ጀምሩ ላይክ ካላረጋችሁት ላይክ በማድረግ እንድትጀምሩት፣ እንደገና ለቻናሌ አዲስ ከሆናችሁ ሰብስክራይብ፣ እንዲሁም ይህ ቪዲዮ ለሌሎች ይጠቅማል ብላችሁ ታስባችሁ ሼር እንድታደርጉ። እዚህ እንደምታዩት ትራንዛክሽን ኢዝ ኮምፕሊት ብሎኛል። አሁን ወደ ኮርሳቶሺ እንገባለን። እንደምታውቁት ኮርሳቶሺውን በየቀኑ በቀን ሁለቴ አንዴ እየገባችሁ ብቻ መሰብሰብ ነው። በጣም ሲምፕል የሆነ ስራ ነው። እንደምታዩት እዚህ ጋር አሁን 100 ብሎክ ደርሻለሁ። ይቺን በተን ሪኮርድ እንላለን። ይቺን እስካሁን ያጠራቀመልኝን እንደምታዩት እዚህ ጋር አሁን 4 ኮድ ደርሻለሁ። እኔ በጣም የሚገርም ነው። እና እናንተ ሃሽ ሬታችሁን እቺን እንደምታዩት እናንተ የኔ 3 ኪ ሃሽ ሬት ነው የሚለው የናንተ 10 ነው። ለመጀመሪያ ጊዜ ስለሆነ ሪሲቭ እንለዋለን፣ ክሎዝ እንለዋለን። አሁን እዚህ ጋር እንደምታዩት 402 ነበር። እዚህ ጋር ሃሽ ሬቴ 405 ሆኗል። እንደምታዩት አሁን እናንተ ግን ገና 100 ምናምን ነው የሚሆነው። እኔ 400 የደረስኩት 3 ሰው ስላስገባሁ ነው። 150 ሃሽ ሬት 3 ሰው ካስገባችሁ ይሰጣችኋል። እና እንደምታዩት እዚህ ጋር አሁን እኔ ስለተቀበልኩት ነው እንጂ ሪሲቭ 3k ሃሽ ባይ part2 ቴስት ትራንስፈር ይላል። እዚህ ጋር አሁን እኔ ተቀብለዋለሁ። ይሄን አሁን ተቀብለዋል። ከዚህ ሰዓት በኋላ ከ16 ሰዓት በኋላ መተን መልሰን እንቀበላለን ማለት ነው። እዚህ ጋር አሁን ሰው ለመጋበዝ 3 ሰው 150 ኪ ሃሽ ሬታችንን ለመጨመር ከፈለግን እዚች ጋር ሪኩሪት ማይነርስ የምትለዋን በተን እንነካና እዚች ጋር ኮፒ እናደርጋታለን ማለት ነው። አሁን ሰክሰስፉል ነው። ኮፒ ካደረግን በኋላ በተለያዩ ሶሻል ሚዲያዎች በግሩፖች ላይ ሂደን ፓስት በማድረግ ሰው እንጋብዛለን። 150 ኪ ሃሽ ሬት እንቀበላለን ማለት ነው። አሁን እኔ ስንት ሰው በኔ እንትን
እንትን ብሏል። እንደምታዩት እዚህ ጋር 11 ሰው ተመዝግቧል። እዚህ ጋር 2 ሰው ነው ማይኒንግ ያለው። ሌቭል 2 ላይ ደግሞ 5 ሰው ተመዝግቧል። 2 ሰው ነው እዚህ ላይ የሚሰራው። አቁማችሁታል፣ ስሩበት። በጣም አሪፍ ነው፣ ትለወጡበታላችሁ። በጣም የሚገርም ነው። እንደምታዩት የኔ ቢትኮይን 0.004 እዚህ ጋር ለማውጣት እዚህ ጋር እስኪ ስናየው በዶላር ስንት ሰርቻለሁ። ቢትኮይን 0.042 ሰርቻለሁ ካለምንም ዲፖዚት። በጣም ቀላል ነው። ለቻናሌ አዲስ ከሆናችሁ ሰብስክራይብ እና ይህ ቪዲዮ ከተመቻችሁ ላይክ፣ ለሌሎች ይጠቅማል ብላችሁ ካስባችሁ ሼር